በኬንያ የሚገኙ ኢትዮጵያውያን በመከላከያ ሰራዊት ላይ የደረሰውን ጥቃት እንዳሳዘናቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ተናግሯል። መንግስት የጀመረውን የህግ ማስከበር ስራም በገንዘብ እንዲሁም በተለያዩ መንገዶች ለመደገፍ እንቅስቃሴ መጀመሩንም ነው አምባሳደሩ የተናገሩት። የኢትዮጵያ መንግስት የጀመረውንም የህግ የማስከበር ስራ ዓለም አቀፉ ማህበረሰብ እንዲረዳው የዲፕሎማሲ ስራዎች እየተሰሩ ነው ብለዋል። ትግስት ዘላለም በዚህ ጉዳይ ላይ ተጨማሪ አላት። የኢትዮጵያ መንግስት በትግራይ ክልል የጀመረውን የህግ ማስከበር ስራ የእርስ በርስ ጦርነት እንደሆነ አድርገው የሚናገሩ በርካቶች ናቸው። ይህንን አረዳዳቸውንም በተለያዩ የማህበራዊ ትስስር ገጾች ላይ በመለጠፍ አንድምታውን ለመቀየር የጣሩም አልጠፉ። ከሀገር ውጪ የሚገኙ ኢትዮጵያውያን ታዲያ ይህ የተሳሳተ ግንዛቤ ከሚደርሳቸው መካከል ዋነኞቹ ናቸው። የዓለም አቀፍ ማህበረሰቡም እንዲሁ። እንዲህ ባሉ ጊዜያት የሚፈጠሩ ውዥንብሮችን ለማጥራት ታዲያ የዲፕሎማሲ ስራዎች ከፍተኛው ሚና ይጫወታሉ። እስካሁን የተሰሩ የዲፕሎማሲ ስራዎችን በሚመለከት ያነጋገርናቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ዜጎች ትክክለኛ መረጃዎችን እንዲያገኙ የተሰሩ ስራዎችን እንዲያስረዳሉ። እኛ ዜጎች በወቅታዊ የሀገራቸው ሁኔታ፣ የኢትዮጵያ ሁኔታ ላይ በተጨባጭነት ላይ የተመሠረተ ግንዛቤ እንዲኖራቸው ማድረግ ነው። እንግዲህ ብዙ ሰው የመረጃ ምንጩ የተለያየ ነው። ማህበራዊ ሚዲያ ላይ እንደምንጭ የሚወስዱ ይኖራሉ። ከመንግስት በኦፊሴል የሚሰጡ በይፋ የሚሰጡ መግለጫዎችን የሚካፈሉ ይኖራሉ። ግን የተሟላ መረጃ ለመስጠት ሞክረናል። መንግስት እያካሄደ ያለውን የህግ የበላይነትን የማረጋገጥ፣ ህገ መንግስታዊ ስርዓቱን የመጠበቅና የዜጎችን ደህንነት የማስከበር ዘመቻን ግብ በሚገባ ራሳቸው እንዲረዱ፣ እንዲያውቁ፣ እንዲገነዘቡ ለማድረግ ኤምባሲው ሊሰራ ቆይቷል። ዜጎቻችን ብዙም የመረጃ ጥረት ባይኖርባቸውም ኤምባሲው በአካል በመገናኘት በተለያዩ ማህበራዊ ሚዲያዎችን በመድረስ መረጃ እንዲደርሳቸው እናደርጋለን። ማህበራዊ ሚዲያዎችን በሚገባ እንጠቀማለን። የሰው ለሰው ግንኙነት ለማድረግ እንቅስቃሴ እናደርጋለን። በኬንያ እንዲሁም በማላዊ የሚገኙ ኢትዮጵያውያን የህወሓት ጽንፈኛ ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃት እንዳስቆጫቸው የተናገሩት አምባሳደሩ የህወሓት ድርጊት ወንጀል እንደሆነ ያምናሉ ብለዋል። እዚህ አይነት ተግባር የፈጸሙት ደግሞ ስለ ኢትዮጵያ እየማሉና ስለ ህዝቧ እየተገዘቱ ቅንጣት የምታክል ሰብአዊነት ከራሳቸው ስልጣን ውጭ የሌላቸው የህወሓት አጥፊ ቡድን አባላት ናቸው። ይሄ ፖለቲካዊ ሳይሆን ወንጀል ነው የሚልም እምነት በብዙ ኢትዮጵያውያን ዘንድ አለ። መንግስት የጀመረውን የህግ ማስከበር ሂደት ተከትሎ የሚደርሷቸውን የተሳሳቱ ትርክቶች ማስወገድ መቻሉን የተናገሩት አምባሳደሩ ከመከላከያ ጎን ለመቆም እንዲሁም የተጀመሩ የልማት እንቅስቃሴዎች እንዳይስተጓጎሉ በገንዘብም በሞራልም ለመደገፍ ኢትዮጵያውያኑ የተለያዩ እንቅስቃሴዎች መጀመራቸውንም ይናገራሉ። ጁንታውን ለህግ ማቅረብ እርምጃ ተገቢ መሆኑን በገንዘብም በሞራልም እንደሚደግፉ በሁለቱም ሀገሮች የሚገኙ ኢትዮጵያውያን ቃል ገብተዋል። ከወዲሁ የመከላከያ ሰራዊታችንን ለመደገፍ የፋይናንስ አስተዋጽኦ፣ የሀብት አሰባሰብ አስተዋጽኦ ለማድረግ እየተንቀሳቀሱ ይገኛሉ። በኬንያ የሚገኙ የቀጠናና ዓለም አቀፉ ማህበረሰብ ኢትዮጵያ የጀመረችውን የህግ ማስከበር ስራ በተገቢው መንገድ እንዲረዱት የዲፕሎማሲ ስራዎች እንደተሰሩና ኢትዮጵያ በሰላምና በሰብአዊነት ላይ ወንጀል የፈጸሙ አካላትን ተጠያቂ ለማድረግ የማንንም ፍቃድ የማትጠይቅ መሆኑን እንደሚያምኑ ይናገራሉ። በሀገራችን እየተካሄደ ያለው የለውጥ ሂደት ባስመዘገባቸው ስኬቶችና ፈተናዎች፣ ተግዳሮቶች ዙሪያ ገለጻ እያደረግን እንገኛለን። ከኢጋድ አባል ሀገራት፣ ከታላላቅ ሀይቆች ሀገሮች፣ ከአረብ ሊግ አባል ሀገራት፣ ከእስራኤል፣ ከስፔን፣ ከሩሲያ፣ ከደቡብ አፍሪካ፣ ከናይጄሪያ፣ ከብዙ ሀገሮች ጋር እንደዚሁ ሁሉም ስለ ኢትዮጵያ የተሻለ መረጃ እንዲኖራቸው እየሰራ ነው። አምባሳደር መለስ በአጠቃላይ በኬንያ እንዲሁም በማላዊ የሚገኙ በተለይ ከመንግስታዊ ተቋማት ውጪ የሚሰሩ ኢትዮጵያውያን መንግስት እየወሰደ ስላለው የህግ ማስከበር እርምጃ በቂ ግንዛቤ እንዲኖራቸው በማድረግ ትክክለኛ መረጃዎችን ለሌሎች እንዲያደርሱና የሀገራቸው አምባሳደር እንዲሆኑ ተሰርቷልም ብለዋል።